ሰላም ውድ የወንዴ ቱቶሪያል ተከታታይ ቤተሰቦች እንደምን ቆያችሁ? ይህ ወንዴ ቱቶሪያል ነው። ይህን ቪዲዮ የቀረብኩት ደግሞ እኔ ወንድማገኘው ወልደ ጊዮርጊስ ነኝ። እንግዲህ በዛሬው ክላሳችን ላይ በድጋሚ በግሬድ 12 ሂስትሪ በቻፕተር 5 ተገናኝተናል። ዛሬ አራተኛው ክፍል ላይ ደርሰናል። ከዚህ ቀደም በነበሩ ሶስት ክፍሎች ስለ ሁለተኛው ዓለም ጦርነት ፍጻሜ፣ ስለ ዩናይትድ ኔሽን ኦርጋናይዜሽን አመሰራረት እንዲሁም በተጨማሪ ደግሞ ስለ ቀዝቃዛው የዓለም ጦርነት ወይም ዘ ኮልድ ዋርን ለማየት ሞክረናል። ከዛም ደግሞ በሶስተኛው ክፍል ደግሞ በኮልድ ዋር ጊዜ መካከለኛው ምስራቅ ኤሺያ ምን ትመስላለች፣ የኤሺያ ሀገራት ምን ላይ ነበሩ የሚሉትን እነ ጃፓንን አየን። ከዛም ቻይና እንዴት ወደ ኮሚኒስት እንደተቀየረች አየን። ከዛም በተጨማሪ ደግሞ እነ ኢንዲያ እንዴት ነፃነታቸውን እንዳገኙ ለማየት ሞክረናል። በዛሬው ክፍል ላይ ደግሞ ከዛው የቀጠለውን እነ ቬትናምን ወይም ደግሞ ዘ ኢንዶ ቻይና ተብሎ የሚጠሩትን ቬትናም፣ ካምቦዲያ ኤንድ ላኦስ የተሰኙት ሶስት ግዛቶች እንዴት ከፈረንሳይ ነፃነታቸውን እንዳገኙ ከዛ በኋላስ እንዴት ወደ ኮሚኒስትና ወደ ካፒታሊስት እንደተከፋፈሉ ከዛም በተጨማሪ ደግሞ ይሄ የኮልድ ዋር ሌላው ኢፌክት የደረሰባት ኤሺያዊት ሀገር ወደ ኮሪያ ደግሞ እናመራና ደግሞ ኮሪያ እንዴት ወደ ኮሚኒስትና ወደ ካፒታሊስት ብሎክ ተከፋፍላ ሰሜንና ደቡብ ኮሪያ ተብላ በዛው ተከፋፍላ እንደቀረች እናያለን ማለት ነው። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ቆዩ ለማለት እወዳለሁ። ትምህርቱን በጥሞና ተከታተሉ። ወደ ትምህርቱ ከመግባት አንድ ማሳሰብ የምፈልገው ነገር እባካችሁ እኛ በጣም ውድ የሆነውን በገንዘብ የማይለካውን ጊዜያችንን ነውና መስዋዕት እያደረግን ለእናንተ እነዚህን ትምህርቶች ተዳራሽ እያደረግን ያለ ነው። እናንተም የልፋታችንን ዋጋ ከንቱ እንዳታስቀሩት ለማለት እወዳለሁ። በተቻላችሁ መጠን ቻናሉን ላይክ፣ ሼር፣ ሰብስክራይብ አድርጉ። ቪፒኤን አበታችሁ በማየት እኛ እዚህ ጋር የ40 ደቂቃ ቪዲዮ ለእናንተ ለመስራት የምናየውን መከራ ቢያንስ የ5 ሰከንድ የ10 ሰከንድ አድቨርታይዝመንት በቪዲዮ ላይ ሲመጣ እሱን ስኪፕ በማለት ለኛ ጠቃሚ ነገር እንድታደርጉ ለመጠየቅ እወዳለሁ ማለት ነው። ወደ ዕለቱ ትምህርት ሳልፍ ዛሬ እንግዲህ ቬትናምና ኮሪያን እንዲሁም አረቦችን እናያለን። በመጀመሪያ ቬትናምን ስናይ ቬትናም እንዴት ዲኮሎናይዝድ ሆነች ወይም ደግሞ እንዴት ነፃነቷን አገኘች፣ ከዛስ ቬትናም ለሁለት ተከፍላ ያደረገችው ጦርነት ምን ይመስላል የሚለውን እናያለን። Vietnam formed a part of French colony of Indochina in the Southeast Asia since 1818 ይላል። ያን የቀኝ ግዛት ከተጀመረበት ጊዜ አንስቶ ከ1880 ጊዜ አንስቶ ኢንዶቻይና በመባል ቬትናም፣ ላኦስ እና ካምቦዲያ በመባል ሶስት ሀገራቶች ኢንዶቻይና በሚል ስያሜ ደቡብ ምስራቅ ኤሺያ ላይ በፈረንሳይ ቁጥጥር ውስጥ 1880 ላይ ወርቀው ነበር ወይም ደግሞ በፈረንሳይ ቀኝ ግዛት ወርቀው ነበር። ከዛም ሁለተኛ ዓለም ጦርነት ሲመጣ ደግሞ ከ1937 ጀምሮ ደግሞ during the second world war ኢንዶቻይና was occupied by Japanese ይላል። በሁለተኛ ዓለም ጦርነት ደግሞ ያው ፈረንሳይ ተዳክማ ነበር። ይሄን አጋጣሚ በመጠቀም ጃፓን ይሄንን ግዛት ተቆጣጥራ ነበር። the French were driven out from the area ይላል። ፈረንሳዮች ከቦታው ተባረው ወይም ደግሞ ቦታውን ለቀው ሄደው ነበር። ቬትናም በማን ቁጥጥር ስር ወደቀች ማለት ነው? መልሳ በጃፓን ኮሎኒ ስር ወደቀች። ሆቺሚኒ started a peasant based resistance movement against Japan since 1941 ይላል። በወቅቱም ለቬትናም ነፃነት ሲዋጉ ከነበሩ ታጋዮች መካከል አንዱ የሆኑት የቬትናም አባት የሆኑት ሆቺሚኒ ከ1941 ጀምሮ ጃፓንን በመቃወም የገበሬዎችን አመጽ በማስነሳት ከገበሬ እስከ መላው የከተማ ነዋሪ ድረስ የጃፓንን የመንግስት ስርዓት እንዲቃወም በማድረግ የጃፓንን መንግስት እየተቃወሙ ለነፃነት መታገል ጀምረዋል ማለት ነው። the movement were called Vietmineh under the leadership of Ho Chi Minh ይላል። መሪው ሆ ቺ ሚንህ ነበሩ። የነፃነት እንቅስቃሴያቸው ደግሞ ቪየትሚንህ ብሎ ሰየሞት ነበር። ከዚህም ነው ቬትናም ተብላ ሀገሪቷ የተሰየመችው እንጂ ኢንዶቻይና የሚል ስያሜ ነበረው ያ ግዛት እንዳለ። ቪየትሚንህ በሚል የነፃነት እንቅስቃሴ ሆ ቺ ሚንህ ሊድ እያደረጉ የሀገሪቷን ነፃነት ማምጣት ችለዋል። the French Emirates decolonizing Vietnam and the war came to known as dirty war by French citizens who opposed it. the dirty war ended in 1946 up to 1954 ይላል። እንግዲህ ፈረንሳይ ከሁለተኛው ዓለም ጦርነት በኋላ ካገገመች በኋላ ተመልሳ መጣ ቬትናምን ለማቆጣጠር ሞክራ ነበር። ከዛም ቬትናም ከፈረንሳይ ጋር ውጊያን አድርገዋል ወይም ጦርነትን ተዋግተዋል። የፈረንሳይ ዜጎችም ይሄ ፈረንሳይ ከቬትናም ጋር ያደረገችውን አላስፈላጊ ወይም አስቀያሚ ጦርነት ዘ ደርቲ ዋር ብሎ ይጠሩታል። ቆሻሻው ጦርነት ብሎ ይጠሩታል። ይሄ ቆሻሻ የተሰኘው ጦርነት ወይም ደርቲ ዋር ለ8 ዓመታት የቆየ ከ1946 እስከ 1954 ድረስ የቆየ ሲሆን ቬትናምን ብዙ ነገር ያሳጣት ፈረንሳይንም አላስፈላጊ ኪሳራ ውስጥ የከተታት ጦርነት ነበር። ቪየትሚንህ gained support from Soviet Union and China ይላል። ይሄ የቬትናም የነፃነት ትግል ቪየትሚንህ ከሶቪየት ዩኒየን ወይም ደግሞ ከራሺያ እና ከቻይና
The costly war continued for 7 years. At the end of France was defeated by Vietnam force. 16,000 French troops were surrounded. Many killed and the rest forced to surrender at the Battle of Dien Bien Phu in May 1954 ይላል። ጦርነቱ ለ7 ዓመታት ከቆየ በኋላ በ8ኛው ዓመት መግቢያ ላይ በቪየትናም አሸናፊነት ተጠናቀቀ። ቪየትናም የጦርነቱ አሸናፊ ሆነች። ወደ 16000 የሚሆኑ የፈረንሳይ ጦሮች ግማሹ ተማረከ፣ ግማሹ ሞተ፣ የቀረው ቆሰለ ማለት ነው። ይህም የሆነው በስተመጨረሻ ሜይ 1954 ሜይ ማለትም አዲሱ ዓመት ከገባ በኋላ ባለው 4ኛ 5ኛው ወር 1954 ላይ ዲየን ቢየን ፑ በተሰኘ ጦርነት ላይ ነበር። at the battle of Dien Bien Phu ፈረንሳይ እስከመጨረሻው ተሸነፈች ማለት ነው። in 1954 Geneva conference was also attended by representative of USA, Britain, Russia and China ይላል። ከዛም የቪየትናምን ጉዳይ ለመወሰን 1954 ላይ አሜሪካ፣ ብሪቴን እና ራሺያ እንዲሁም ቻይና የአራቱ ሀገራት መንግስታት ተወካዮች ጄኔቫ ላይ ተገናኝተው መክረው ነበር ወይም ደግሞ ስብሰባ አድርገው ነበር። በዚህም ስብሰባ at the conference France formally accepted the end of its rule over the whole of Indochina, which is Cambodia, Laos and Vietnam, was to become independent state ይላል። በዚህም ኮንፈረንስ ፈረንሳይ ከዚህ በኋላ የነዚህ የኢንዶቻይና ግዛት አስተዳዳሪ ወይም ደግሞ ኮሎኒ እንዳልሆነች ተረጋግጧል። ወይም ደግሞ ፈረንሳይ ይሄን ግዛት ለቃ እንድትወጣ ተደርጓል። በዚህ ምክንያት ኢንዶቻይና ወደ 3 ሀገራት ተከፋፍሎ ማለትም ካምቦዲያ፣ ላኦስ እና ቪየትናም በመባል 3ቱ ሀገራት ግዛት ነጻነታቸውን ማግኘት ይችላል። አሁን ሶስቱም በኤሽያ ውስጥ ያሉ ሀገራቶች ናቸው። በወቅቱ ሴጎን የምትባለው በአሁኑ ሰዓት ሆቺሚኒ ተብላ የምትጠራው የቪየትናም ከተማ ነች። among the agreement of the conference one provided a temporary division of Vietnam into north and south at a seventh parallel ይላል። እንግዲህ ያኔ የነበረው የአሜሪካና የራሺያ ኮልድ ዋር አሁንም ድረስ ያለው የሁለቱ ኢራ ለብዙ ሀገራት መከፋፈል መጋጨት ምክንያት ነው። ከዚህም ውስጥ የሚያሳየው በወቅቱ በነበረው በኮንፈረንስ ላይ ለጊዜያዊነት ወይም ደግሞ ቪየትናም ለትንሽ ጊዜ ነው ተከፋፍላ የቆየችው ከነዛ ጦርነቶች በኋላ አንድ ሆነለች። ነገር ግን ለምሳሌ እነ ኮሪያን ስናነሳ እስከመጨረሻው ተከፋፍለው የቀሩ ሀገራትን ማንሳት እንችላለን። ሶ ቪየትናምን ቴምፖራሪ ዲቪዥን ፈጥሮባት ነበር። አዘ 70th ፓራሌል ማለት ፓራሌል ላይን እንግዲህ በጂኦግራፊ ትምህርታችሁ ስትማሩ ምን ብላችኋል? ሁለት አይነት ኢሜጂነሪ ላይኖች አሉ በጂኦግራፊ ውስጥ ሎኬሽን ለማሳየት የሚያገለግሉ። የመጀመሪያው ምንድነው? ፓራሌል ላይን ናቸው። ፓራሌል ወይም ደግሞ ላቲቲዩድ ላይንስ የምንላቸው ከኢኩዌተር 0 ዲግሪ ተነስተው ወደ ሰሜን ወይም ወደ ኖርዝ 90 ዲግሪ ወደ ሳውዝ 90 ዲግሪ አጠቃላይ 80 ዲግሪ ኢስት ቱ ዌስት የሚሰመሩ ላይኖች ናቸው ብላችሁ አይታችኋል። ፓራሌልስ ተብለው ይጠራሉ። ሶ በዚህ በላቲቲዩድ መስመር 17ኛው ዲግሪ ላይ ያንን መስመር በመጠቀም ቪየትናምን ወደ ሰሜንና ወደ ደቡብ ከፈሏት በዛች 17ኛ ዲግሪ መስመር ማለት ነው። the division created a communist state in the north Vietnam and under Ho Chi Minh in 1955 ይላል። በዚህም ክፍፍል እንግዲህ ከ17 ዲግሪ በስተሰሜን ያለው የቪየትናም ክፍል የሰሜን ቪየትናም በመባል የኮሚኒስት መንግስት ተቋቋመበት። መሪውም ሆቺሚኒህ ነበር 1955 ላይ ማለት ነው። በሆቺሚኒህ መሪነት የቪየትናም መንግስት የኮሚኒስት ቪየትናም መንግስት በሰሜን ተቋቋመ። ይሄም በቻይናና በራሺያ ከ17 ዲግሪ በስተደቡብ ያለው ደግሞ ወይም ደግሞ ሳውዘርን ቪየትናም የተባለው ደግሞ ኒጎዲየንዲየም በተሰኘው ፖለቲከኛ የፕሮ ዌስተርን ገቨርንመንት ተቋቋመ ወይ ደግሞ የካፒታሊስት ስርዓትን የሚከተል መንግስት ተቋቋመ ማለት ነው። in 1916 group of south vietnamese known as the viet congs had set up a guerrilla fight ይላል። እንግዲህ 1960 ላይ ጥቂት የሆኑ የደቡብ ቪየትናም ታጣቂዎች የሰሜኖቹን የቪየት ኮንግ ታጣቂዎችን ላይ ጥቃት አደረሱ ወይም ደግሞ ጎሪላ ፋይት ጀመሩ። ጥቃት ያደረሱ መጥፋት this marked the outbreak of civil war between the Viet Congs or supported by the northern Vietnam and the government of the southern Vietnam ይላል። ይሄም ጥቃት እንግዲህ በቪየት ኮንጎች ላይ የደረሰው የሳውዝ ቪየትናሞች ጎሪላ ፋይቲንግ ጥቃት በሁለቱ መካከል በሰሜኑ ወይም በቪየት ኮንጎች በኖርዝ ቪየትናም እና በሳውዘርን ቪየትናም መካከል በሁለቱ መንግስታት መካከል ልዩነትና ጦርነት እንዲከሰት አደረገ። the communist provided too powerful ይላል። ሰሜኑ ወይም the north Vietnam በጣም ጠንካራ ነበር። in 1964 around 40% of south Vietnam had fallen under the control of the Viet Cong 1964 ላይ 40% የሚሆነው የደቡብ ቪየትናም ግዛት በሰሜኑ በሚደገፈው የቪየት ኮንግ ኃይል ቁጥጥር ውስጥ ወደቀ። the American Congress to vote for USA President Lyndon Johnson request to against northern Vietnam's began aerial bombing in the northern Vietnam ይላል። በወቅቱም የአሜሪካው ፕሬዝዳንት የነበሩት ሊንዶን ጆንሰን ፕሮ ዌስተርን የሆነችው
እቺ ሳውዝ ቪየትናም በኖርዘርን ቪየትናም እየደረሰባት የሚገኘውን ጥቃት በመቃወምና የአሜሪካ መንግስት ድጋፍ በመጠየቅ ሰሜን ቪየትናምን በቦምብ ማጥቃት ጀመረ። The USA was assisted by Australia, New Zealand and South Korea ይላል። በወቅቱ አሜሪካም ደግሞ ደቡብ ኮሪያን ስትደግፍ ወይም ደግሞ ሰሜን ኮሪያን በቦምብ በምታጥለቀልቅበት ሰዓት ወይም ሰሜን ኮሪያ ላይ ጥቃት በምትፈጽምበት ሰዓት ከዛው ከደቡብ ቪየትናም አካባቢ እነ ኒውዚላንድ እነ ደቡብ ኮሪያ እንዲሁም ደግሞ እነ አውስትራሊያ አሜሪካን ድጋፍ ይሰጧት ነበር። The Vietnamese communists which were assisted by USSR and China ይላል። የቪየትናም ኮሚኒስት መንግስታት ወይም የኖርዘርን ቪየትናም ኮሚኒስት ገቨርንመንት ደግሞ በራሺያ እና በቻይና ድጋፍ ይሰጠው ነበር። They successfully resisted every efforts of USA. የሰሜኑ ቪየትናሙ መንግስት የሆቺሚኒ መንግስትም ከራሺያ እና ከቻይና በሚያገኘው ድጋፍ በአሜሪካ የሚደርስበትን ለመከላከል ችሎ ነበር። The USA force use modern weapons produced by post-World War II military technology like massive bombing, anti-personnel weapon, napalm and by other weapons but no successful ይላል። አሜሪካም ከሁለተኛው ዓለም ጦርነት በኋላ የተሰሩ አዳዲስ የጦር መሳሪያዎችን እንዳለ ቪየትናም ላይ ሞከረች። በጣም ብዙ መሳሪያዎችን ሞከረች፣ ብዙ ቦምቦችን ጣለች። እንዲሁም ደግሞ ሰው አልባ የጦር አውሮፕላኖችን እንዲሁም መሳሪያዎችን በመጠቀም የሰሜን ቪየትናም ወታደሮችን ለመደበደበች። ነገር ግን ምንም አይነት ውጤት ልታመጣ አልቻለችም ወይም ስኬታማ ልትሆን አልቻለችም። A policy of Vietnamization was introduced by President Nixon from the end of 1869 ጆንሰንን ተከተው በወቅቱ አዲስ የአሜሪካ ፕሬዝዳንት የሆኑት ፕሬዝዳንት ኒክሰን የአሜሪካው ፕሬዝዳንት ኒክሰን አዲስ ሐሳብ አመጡ። ይሄም ቪየትናማይዜሽን የሚባል ፖሊሲ ይዘው መጡ። ይሄም ፖሊሲ ምንድነው? that was due to heavy American losses and opposition from the American public, USA withdrawal from Vietnam February in 1973 ይላል። አሜሪካ በጣም በዚህ በቪየትናም ጉዳይ በጣም ብዙ ኪሳራና ችግር ወይም ተቃርኖ እየገጠማት ነው። ሶ አሜሪካ ይሄን ሁላ ችግር የምትወጣበት ምንም አይነት ሚንስ የለም። ሶ ኪሳራው እስከምንገባ ከሌሎችም ጋር ተቃርኖ እስከምንገባ ከህዝቡም የሚመጣውን ተቃርኖ ለመሸሽ በሚል ወይም ደግሞ ህዝባዊ አመጽ እንዳይነሳ ወይም ህዝባዊ ድጋፉን ለማጣት በሚል አሜሪካ ከቪየትናም 1973 ላይ ፌብሩዋሪ ላይ ከደቡብ ቪየትናም ለቃ ወጣች። ፌብሩዋሪ 1973 ሄንሪ ኪሲንገር ዩኤስ ሴክሬታሪ ኦፍ ስቴትስ ኦፍ ሜዲየት ኤሲዝ ፋየር ይላል። 1973 ላይ የአሜሪካው ጸሐፊ ኪሲንገር እንደ አማላጅ ወይም ደግሞ እንደ አማካሪ ሆኖ ሰላም ለመፍጠር ወይም ደግሞ ሁኔታውን ለማርገብ ሞክሮ ነበር። in 1974 the government of South Vietnam collapsed and Vietnam was united as a single communist country ይላል። የአሜሪካ ጦርም ለቆ ልክ እንደወጣ የደቡብ ቪየትናም ጦር ሙሉ ለሙሉ በሰሜኑ ተሸንፎ 1974 ላይ የደቡብ ቪየትናም መንግስት ለሰሜኑ እጁን ሰጥቶ ሰሜን ቪየትናም ደቡቡንም አንድ ላይ ኮንኮ የማድረግ ችሏል። እሺ ቪየትናም እንግዲህ ይሄንን ይመስላል። አሁን በመጨረሻ የምናየው ኤሽያ ላይ ኮሪያን ነው። ሶ የኮሪያ እንዴት ተከፋፈለች፣ እንዴትስ ጦርነቱ ምን ይመስል ነበር የሚለውን ስናይ ኮሪያ was a Japanese colony from 1910 up to 1945 ይላል። ኮሪያ ለ35 ዓመታት ከ1910 እስከ 1945 ድረስ እንግዲህ የጃፓን ቅኝ ግዛት ነበረች። after World War II the USA and Russia divided Korea along the 38th parallel into American Soviet zones ይላል። ልክ እንትላን እንዳደረጉት ሁሉ ማነች ቪየትናምን በ17ኛው የፓራሌል ላይን 17 ዲግሪ ላይ እንደከፋፈሉት ሁሉ አሜሪካና ራሺያ ኮሪያን በ35 ዲግሪ ሰሜንና ደቡብ ከፋፍለዋታል። ወይም ደግሞ በዚህ በላቲቲዩድ መስመር 38ኛው ዲግሪ ላይ በመጠቀም እሱን እንደ ድንበር በመጠቀም ኮሪያን ወደ ሰሜን ወደ ደቡብ በማድረግ ከፍለዋታል። ከዛም ሰሜኑ በራሺያ ደቡቡን በአሜሪካ በአሜሪካ ዞን ስር እንዲካተት አድርገውታል ማለት ነው። The USA supported Kim Sung II which is the communist government in the northern Korea and while the USA suppressed a nationalist Sigmund Rahe in the south ይላል። አሜሪካ የሲግማንድ ራሄን መንግስት በደቡብ ስትደግፍ በሰሜን ኮሪያ ደግሞ የኮሚኒስት መንግስት የሆነውን ኪም ሰንግ ዘሰከንድን ራሺያ ትደግፍ ነበር። Separate governments were established in 1948 leading to the Republic of Korea into the south and the Democratic People's Republic of Korea in the north። እነዚህ ሁለቱ ሀገራት እስከ መጨረሻው ለአንዴና ለመጨረሻ ጊዜ 1948 ላይ
ተከፋፍለው ሁለት የተለያዩ መንግስታትን አቋቋሙ በሰሜን ሪፐብሊክ ኦፍ ዲሞክራቲክ ፒፕልስ ሪፐብሊክ ኦፍ ኮሪያ በመባል ዲሞክራሲያዊ የሆነ የኮሚኒስት መንግስት በሰሜን ተቋቋመ ደቡብ ላይ ደግሞ ሪፐብሊክ ኦፍ ኮሪያ በመባል ካፒታሊስት የሆነ መንግስት ስርዓት በደቡብ ላይ ተቋቋመ ማለት ነው The Korean War took place from 1915 to 1953 ይላል የኮሪያ ጦርነትም ከ1950 እስከ 1953 ነበር የተካሄደው ለ3 አመታት ነበር የተካሄደው እንግዲህ ሀገራችን ኢትዮጵያ የተሳተፈችበት ጦርነት ነበር Kim the second Sung was saw an opportunity to reunite Korea and invaded the south with Soviet supported North Korean force ይላል የሰሜኑ ወይም ደግሞ የኖርዘርን ኮሪያው የኮሚኒስቱ መንግስት ኪም ሱንግ በወቅቱ በጣም ጠንካራ ነኝ ብሎ ስላሰበና ከራሻም ባገኘው የጦር ኃይል ድጋፍ አማካኝነት ይህንን እድል በመጠቀም የራሻን ድጋፍ እንደ እድል በመጠቀም ደቡብ ኮሪያን ኮንኩዌር በማድረግ ኢንቬድ በማድረግ አንድ የሆነች ኮሪያን ፈጥራለሁ አንድ የሆነች በኮሚኒስት ስርዓት የምትስተዳደር የኮሪያን መንግስት መፍጠር ይችላል ብሎ ማሰብ ደቡብ ኮሪያን ወረረ The United States along with 19 other nations intervened to support South Korea ይላል ይሄም ድርጊት ያልጣፈጣት አሜሪካ ወይም ደግሞ በራሺያ ድጋፍ የደቡብ ኮሪያ መወረር ያንገበገባት አሜሪካ 19 አባል ሀገራቶቿን ወይም ደግሞ ደጋፊ ሀገራቶቿን ከጎና በመያዝ ሀገራችን ኢትዮጵያን ከ19 ሀገራት ውስጥ አንዷ በወቅቱ በአፄ ኃይለ ሥላሴ ተተዳደረ የነበረችው ሀገራችን ኢትዮጵያም ተካተተበታለች ሶ ኢትዮጵያን ጨምሮ ሌሎች ሀገራትን ይዛ አሜሪካም ወደ ደቡብ ኮሪያ ዘመተ ሶ ይሄም ጦርነት እንግዲህ the conflict became an international war with the United Nations Security Council passing a resolution calling for military sanctions against Northern Korea ይላል ይሄም ጦርነት ዓለም አቀፍ ጦርነት ሆነ ወይም የኮሪያ ጦርነት ዓለም አቀፍ ጦርነት ሆነ መቼ ስንል ዩናይትድ ኔሽን ይሄንን ችግር ለመፍታት ሞከረ አልቻለም ችግሩ በጣም እየተባባሰ መጣ ሶ የጦርነቱ መንስኤ የሚሆነችው ሰሜን ኮሪያ ስለነበረች ዩናይትድ ኔሽንም የሴኩሪቲ ካውንሲሉ ችግሩን ለመፍታት ጦሩን ይዞ ወደ ሰሜን ኮሪያ አመራ ማለት ነው ወይም ደግሞ ጦሩን ይዞ ወደ ሰሜን ኮሪያ ዘመተ ሶ በዚህ ምክንያት ይህ ጦርነት ኢንተርናሽናል ዋር ብለን ልንይዘው እንችላለን The war ended in a stalemate in 1953 with an armistice ይላል እነዚህ ሁለቱ መንግስታትም የሰሜን ኮሪያም የደቡብ ኮሪያም መንግስታትም ወደ በጣም ብዙ ህዝቦቻቸውን ካጡ በጣም ብዙ ነፍስ ከጠፋ በኋላ ብዙ ድመት ከተከሰተ በኋላ ከ3 አመታት ጦርነት በኋላ ጦርነቱን ለማቆም የተኩስ አቁም ስምምነት ተስማሙ It was one of the most destructive conflicts of the 20th century resulting in an estimated 4 million casualties ይላል እንግዲህ ይህ ጦርነት በጣም ብዙ ነፍስ የጠፋበት ብዙ ህይወት የተጨፈጨፈበት በ20ኛው ክፍለ ዘመን ከተነሱት ከነ አንደኛውና ከሁለተኛው ጦርነት ጋር እኩል ሊሰለፍ የሚችልና በጣም the most destructive ተብሎ የሚጠራ ጦርነት ነበር ወደ 4 ሚሊዮን የሚጠጋ ህይወትን የቀጠፈ ነበር ለምሳሌ ሰሜን ኮሪያ ወደ 1,312,836 ህይወት ስታጣ ሰሜን ኮሪያ ደግሞ በበኩሏ 2 ሚሊዮን ህዝብ አጣለች አሜሪካ 157,530 ወታደሮቿን አጣለች ዩናይትድ ኔሽን ከብዙ ሀገራት አሰባስቦ ከወሰደው ጦር ላይ 16,532ን የሚሆነውን ካፈር ቀላቅሎ መጥቷል ቻይና 900,000 የሚሆነውን ኦልሞስት 1 ሚሊዮን ማለት እንችላለን ወደ 900,000 የሚጠጋ ጦሯን አፈር በልቶታል ማለት ነው ከዚህም በተጨማሪ ከጦሩም በተጨማሪ በኢኮኖሚና በሶሻሊ ጉዳዮች ላይ በጣም ከፍተኛ የሆነ ዳሜጅ የተከሰተበት ጦርነት ነበር በጣም ከፍተኛ የሆነ ማህበረሰቦችን ከቤታቸው ያፈናቀለ ሲጀመር ቤት አይደለም መንገድ አይደለም እያንዳንዱ ግባታ አይደለም ሀገሪቷ ራሱ እንዳለ ይፈራረሰችበት ሁኔታ ነበር የተፈጠረው በኢኮኖሚ ጉዳይ የማይታሰብ ነበር ነገር ግን አሁን ላይ በጣም አስገራሚ የሆነ እድገት እያሳየች ያለችና ደቡብ ኮሪያ አሁን ከዓለማችን ቀዳሚ 10 የኢኮኖሚ ቀዳሚ ሀገራት ውስጥ አንደኛዋ ነች ሰሜን ኮሪያም ያው አሪፍ የኢኮኖሚ ደረጃ ላይ የምትገኝ ነገር በሚሊታሪውም እንደምታውቁት እንግዲህ በየጊዜው የውጭ ዜና ላይ ሲደርሱ ሁሉ ጊዜ የምትሰሙት ሰሜን ኮሪያ ሚሳኤል ሞከረች ሰሜን ኮሪያ ከራሺያ ጋር እንደዚህ ተሟገተች ሰሜን ኮሪያ ከቻይና ጋር እንደዚህ ሆነች ሰሜን ኮሪያ ከአሜሪካ ጋር እንደዚህ ተጠጋቦ እስገባች ይሄን ወሬ ነው የምትሰሙት ሶ እነዚህ ሁለት ሀገራት እንግዲህ አሁን ላይ በኢኮኖሚውም በሚሊታሪውም እያንዳንዳቸው ዓለም ላይ አለው ይያሉ ያሉና ዓለምን እያሸበሩ ያሉ ሀገራት ለመሆን ችለዋል ማለት ነው ይሄ ታሪክ እንግዲህ የቅርብ ጊዜ የዛሬ 70-80 ዓመት ታሪክ ነበር ከዛ ከ70-80 ዓመት ታሪክ በኋላ ግን አሁን ላይ ዓለም ላይ ይሄንን ታሪክ መጻፍ የቻሉ ሀገራት
ሶ እንግዲህ በዚህ ቻፕተር ላይ የአምስተኛውን ሌሰን በዚህ መልኩ ጨረስን። ከጃፓን ተነስተን ወደ ህንድ አመራን። ከህንድ ተነስተን ደግሞ ወደ ቻይና አመራን። ከቻይናም ኮሚኒስት ስርዓት አንስተን ደግሞ ወደ ቪየትናም ሄደን የቪየትናምን ነጻነትና ጦርነትን አየን። ከዛም ወደ ኮሪያ ሄደን ኮሪያ እንዴት እንደተከፋፈለችና ጦርነቱ ምን ይመስል ነበር የሚለውን አየን። አሁን ደግሞ ወደ አምስተኛው ወደ ቻፕተሩ ስድስተኛው ሌሰን የመጨረሻው ሌሰን 7 ነው። ሰባተኛው ሌሰን በቀጣይ የመጨረሻው ፓርት በፓርት 5 ቪዲዮ ይዘንላችሁ እንቀርባለን። የቻፕተሩ ስድስተኛ ሌሰን ዘ ሚድል ኢስት። ከኮሪያ ተነስተን ደግሞ ወደ መካከለኛው ምስራቅ አረብ ሀገራት እንሄዳለን። የአረቡ ሀገራት ቆይታችን ደግሞ ስለ አረቡ ሀገራት አመሰራረት፣ መገኛ ቦታ፣ እነማንን ይይዛል፣ የሚድል ኢስት የሚባለው አካባቢ እነማንን ይይዛል የሚለውን ጉዳይ ነካክተን ከዛም እንቋጭና በቀጣዩ በአምስተኛው የመጨረሻው የዚህ ቻፕተር ቪዲዮ ላይ ስንገናኝ ደግሞ የአረቦችንና የእስራኤልን ጦርነት አንስተን እስከ ኮሙኒስት ብሎክ መፈራረስ የምናይ ይሆናል ማለት ነው። ሶ ሚድል ኢስትን ስናይ በመጀመሪያ ጂኦግራፊካል ሴታቸውን ስናይ ወይ መገኛቸውን ስናይ ዘተር ሚድል ኢስት ኢመርጅድ ኢን ዘ ኤርሊ 20th ሴንቸሪ በት ላክስ ኤ ፕሪሳይዝ ዲፊኒሽን ይላል። ይሄ ሚድል ኢስት የተሰኘው ኮንሴፕት ወይም ስያሜ መሰጠት የተጀመረው ከ20ኛው ክፍለ ዘመን ጅማሮ ሲሆን ወይም 20ኛው ክፍለ ዘመን ላይ ሲሆን ይሄ ሚድል ኢስት የሚባለው ስያሜ የተሰጠው እዚህ አካባቢ ላይ ነገር ግን ግልጽ የሆነና ትክክለኛ የሆነ ዲፊኒሽን የለውም። ፕሪሳይዝ የሆነ ዲፊኒሽን የለውም። ዲፋይኒንግ ዘ ሪጅን ቤዝድ ኦን ኢትኒሲቲ ሪሊጂየስ ኦር አዘር አይዴንቲቲ ፖሰስ ቻሌንጀስ ይላል። ይሄን አካባቢ ደግሞ በዘር ወይም በዚህ በብሔር በኢትኒሲቲ እንዲሁም በሃይማኖት እንዲሁም በናሽናል አይዴንቲቲ መስርተን ዲፋይን ስናደርገው በተደጋጋሚ የተለያዩ ጦርነቶች እንዲከሰት አድርጓል። ወይ ደግሞ እዛ አካባቢ ላይ በማንነት በእምነት የተለያዩ ጦርነቶች እንዲከሰት አድርጓል። አብዛኛው የአረብ እምነት ተከታይ ቢሆንም ግን የእስልምና እምነት ተከታይ ቢሆኑም አረቦች ቢሆኑም ግን በእስልምና እምነት ውስጥ ሆነው የእምነቱም ዲፈረንስ አለ። ሻይትስ ኤንድ ሱኒስ በመባል እንዲሁም የራሳቸው የሆነ የእምነት ዲፈረንስም አላቸው። አረቦች ቢሆኑም በኢትኒሲቲ ዲፈረንስ አላቸው፣ ናሽናል አይዴንቲቲ ዲፈረንስ አላቸው። በዚህ ምክንያት አሁንም ድረስ ከዛን ጊዜ ጀምሮም እስካሁንም ድረስ ትልቅ ቁርሾ ያለበት ሁሉ ጊዜ ውጊያ የማይጠፋበት ክፍል ነው። እንግዲህ በውስጡ ማንን ይይዛል ስንል ዘ ሚድል ኢስት ዊል ኢንኮምፓስ ዘ ፎሎዊንግ ካንትሪስ ይላል። ኢጂፕት፣ ሳውዲ አረቢያ፣ የመን፣ ኦማን፣ ዘ ዩናይትድ አረብ ኤሚሬትስ፣ ኳታር፣ ባህሬን፣ ኩዌት፣ ኢራን፣ ኢራቅ፣ ሲሪያ፣ ቱርኪ፣ ሌባኖን ወይም ሌባኖስ ብለን እንጠራዋለን በአማርኛ፣ ጆርዳን፣ እስራኤል ኤንድ ፓሌስታይን ይላል። እንደምታዩት እንግዲህ ወደ 16 ሀገራትን ይይዛል። ወደ 16 ሀገራትን በውስጡ ይይዛል። መላው እንዳለ የእስልምና እምነት ተከታይ ናቸው። ኤክሴፕት ያው እስራኤልን ያው የክርስትና እምነት መነሻ አገር ብለን ስለምንጠራ ግን አብዛኛው ዶሚኔት ያደረገው እምነት አሁን በአሁን ሰዓት ጁዳይዝም ነው። የጁዳይዝም እምነትና የእስልምና እምነት ነው። እንግዲህ በካርታ ላይ ሲቀመጥ ይሄንን ይመስላል። ሚድል ኢስት ምንላቸው እዚህ ጋር ከኢጂፕት አንስቶ ሳውዲ አረቢያ፣ የመን፣ ኦማን፣ ዩናይትድ አረብ ኤሚሬትስ፣ ኳታር፣ ባህሬን፣ ኩዌት፣ በዚህ በኩል ጆርዳን አለች፣ እስራኤል፣ ሊባኖን፣ ከዛ ሲሪያ፣ ኢራቅ፣ ኢራን፣ አፍጋኒስታን፣ ፓኪስታን እነዚህ ዘ ሚድል ኢስትስ ብለን እንጠራቸዋለን። መካከለኛው ምስራቅ። እሺ እንግዲህ ጂኦግራፊካል አቀማመጣቸው ይሄንን ይመስላል ካልን አረብ ናሽናሊዝም ዘ ስትራግል ፎር ኢንዲፔንደንስ ኤንድ ዘ ኢንድስ ኦፍ ዘ ማንዴትስ ኤንድ ፓን አረቢኒዝም ይላል። እንዴት ነው ይሄ የአረብ ናሽናሊስቶች ነፃነታቸውን ሊያገኙ የቻሉት ወይም ደግሞ እነዚህ አረብ ስቴት የተሰኙት እነዚህ ወደ 16 የሚጠጉ ዘ ሚድል ኢስት ካንትሪዎች እንዴት ነው ነፃነታቸውን ያገኙት? እንዴትስ ራሳቸውን የቻሉ አረብ ካንትሪዎች ሆኑ? አረብ ፓን አረቢዝም ምን ይመስላል? ለምሳሌ የአፍሪካ ነፃነትን ስናነሳ ፓን አፍሪካኒዝም እንላለን። ስለ አረቦች ነፃነት ትግል ስናነሳ ደግሞ ፓን አረቢዝም ይባላል። ሶ አረቦች ማንን ነው የታገሉት? ከማን ነው ኢንዲፔንደንሳቸውን ያገኙት የሚለው እናያለን። እንግዲህ ይሄንን ሪጅን ኮንኩዌር አድርገ የነበረችውን በደንብ አድርጋችሁ ባልነግራችሁ በደንብ አድርጋችሁ ትመልሱልኛላችሁ ተስፋ አደርጋለሁ። እርግጠኛ ነኝ ኦቶማን ቱርኪ እንዳላችሁ ተስፋ አለኝ። ለምን ከ16ኛው ክፍለ ዘመን ከዛ ከ15 ከ16ኛው ክፍለ ዘመን ጀምሮ ከነ ፖርቹጊዝ ከዛም ቀጥሎ ደግሞ ከነ ብሪቴን ከዛም ከነ ፍራንስ እያለች ከነ ኦስትሪያ ሃንጋሪ እስከ 19ኛው ክፍለ ዘመን ድረስ በጠንካራነት ለ300 ዓመታት ያክል የቆየ የብቸኛው ይሄ ከዚህ ከአረቡ ወይም ደግሞ ኤሺያን ማይነር ተብሎ ነበር የሚጠሩት መጀመሪያ ብላችሁ አይደል ያያችሁት ስለ ኦቶማን ቱርኪ ስትማሩ በ11ኛ ክፍል። ሶ ይሄ ከኤሺያ አነስተኛው ማህበረሰብ በመነሳት እስከ አውሮፓ ድረስ እስከ አፍሪካ ድረስ በኃያልነት ብዙ ግዛቶችን ማስተዳደር የቻሉት ኦቶማን ቱርኪዎች ነበሩ። ሶ ከነዚህ ከኦቶማን ቱርኪዎች ነው እንግዲህ አረቦች ግዛታቸውን ማስመለስ የቻሉት።
The Middle East was largely under Ottoman Turkish control until the end of the World War I when it was divided between Britain and France ይላል። እንግዲህ የአረቡ ክፍል እንዳለ በኦቶማን ቱርኪ ቁጥጥር ውስጥ ነበር እስከ አንደኛው ጦርነት ፍጻሜ እስከ 1918 ድረስ። የአንደኛው ጦርነት ፍጻሜ ኦቶማን ቱርኪ እንዳለ እንድትፈራርስና ቱርክ የምትባል ግዛት ለብቻ እንድትሆን የቀረው የኦቶማን ቱርኪ ግዛቶችም እንዳለ ኦቶማን የሚባለው ዳይናስቲ ወድቆ ፈራርሶ የኦቶማን ቱርኪ ግዛት የነበሩት አረብ ሀገራት በፈረንሳይና በብሪቴን ቁጥጥር ስር እንዲሆኑ ተደርጓል። ብሪቴን ቱክ ኢራቅ ፓሌስታይን ኤንድ ትራንስ ጆርዳን while France took Syria and Lebanon ይላል። ከነዛ ከየናቸው ከ16ቱ ግዛቶች ውስጥ እነ ኢራቅ ፓሌስታይን እና ትራንስ ጆርዳን እነዚህ የብሪቴን ግዛት ሆኑ። ፈረንሳይ ደግሞ በበኩሏ ሲሪያና ሌባኖንን መቆጣጠር ቻለች ወይም ሊባኖስን መቆጣጠር ቻለች። የቀሩት በነፃ ሆኖ መቀጠል ችለዋል። Nationalism played a significant role in shaping the region's destiny with demands for greater independence from Arab nationalists ይላል። እንግዲህ በወቅቱ የነበሩ አረቦች የነፃነት ፈላጊ አረቦች በዚህ በናሽናሊዝም ፊሊንግ በመገፋፋት ወይም ደግሞ ናሽናሊዝም ፊሊንግ በዛ በቻፕተሯን ጅማሩ ላይ ያየነው ናሽናሊዝም ፊሊንግ ለብዙዎች ሀገራት ኢንዲፔንደንስ ትልቁን ግሬት ሮል ተጫውቷል ብለን ያየነው ናሽናሊዝም በዚህ በአረቦች ላይም በአንድ ወቅት ተነስቶ ወይም ደግሞ አረቦችም ይሄን የናሽናሊዝም ፊሊንግን በአእምሯቸው ላይ ይዘው በመነሳትና በዚህ በናሽናሊዝም ፊሊንግ ሞር ራዲካል በመሆን ጽንፈኛ በመሆንና የናሽናሊዝም ፊሊንግን በመከተል ነፃነታቸውን ለማግኘት ችለዋል ማለት ነው። After World War II, British control over the Middle East came to an end ይላል። ከሁለተኛው የዓለም ጦርነት በኋላ ደግሞ ብሪቴን በጣም የተራከመችበት ጊዜ ነበረ። ይሄም ደግሞ ለአረቦች እድሉን ሰጠ። አረቦች ከብሪቴን ነፃ ወጡ ወይም ደግሞ ሚድል ኢስት ላይ የነበሩ እነዚህ እነ ኢራቅ፣ ፓሌስታይን፣ ትራንስ ጆርዳን የተሰኙ የአረብ ግዛቶች ከብሪቴን ሙሉ ለሙሉ ነፃ ወጡ። Trans Jordan became independent in 1946 and the future of Palestine was referred to the United Nations ይላል። ትራንስ ጆርዳን 1946 ላይ ያለ ምንም ጥያቄ ቅድመ ሁኔታ ነፃ ሀገር ተብላ ተጠራች። ፓሌስታይን ደግሞ ሌላ ትልቅ ችግር ይዛ ተከሰተች። በዚህም ምክንያት የዩናይትድ ኔሽን እጣ ፈንታውና ቁጫሽ ወይም ደግሞ እጣ ፈንታዋ በዩናይትድ ኔሽን እንዲወሰን ተደረገ። ለምን ካላችሁኝ እዚህ ቦታ ላይ ከሁለተኛው ጦርነት መጠናቀቅ በኋላ እድሜ ልካቸውን በስደትና በስቃይ ሲኖሩ የነበሩት እስራኤላውያን ወደ ቀድሞ አገራችን እንመለስ የሚል ጽዮኒዝም የሚል እንቅስቃሴ በማምጣት ወደ ቀድሞ ቀያቸው ወደ ቀድሞ ምድራቸው ወደ እስራኤል ሲመጡ ፓሌስታይናውያን ይዘው ይጠብቋቸዋል። ፓሌስታይናውያንን ማፈናቀል ሲጀምሩ በሁለቱ መካከል ጦርነት ይጀምራል። በሁለቱ መካከል የተፈጠረው ጦርነት ደግሞ እዚህ አካባቢ ላይ እንዳይረግብና ብዙ የአረብ ሀገራትን እንዲተራመሱ ያደረገ ስለነበረ ዩናይትድ ኔሽን በዚህ መሃል ጣልቃ ገብቶ አላማውም ይሄ ስለነበረ የሁለቱን ጉዳይ ለመፍታት ለረጅም ዓመታት ሲጥር ቆይቷል። ይህ ጉዳይ እንግዲህ እንደምታውቁት አሁንም ድረስ ያላባራ አይደለም። ያን 1946 አሁንም ድረስ ከ80 ዓመታት በኋላ ይሄው 2004 ላይ አሁንም ያለ ችግር ሆኗል ማለት ነው። The United Nations decided to partition Palestine into a Jewish and an Arab state ይላል። ዩናይትድ ኔሽን በስተመጨረሻ ምንም ሊያደርግ አልቻለም። አረቦችም አው ትክክል ቀደምት ቦታቸው ነው ወይም ቀደምት ግዛታቸውን ይገባኛል እያሉ ነው። እሺ ፓሌስታይኖችም ደግሞ አረቦችም ደግሞ ይሄ ግዛት አንዴ ትተውት ሄደዋል። የነሱ አይደለም ቢሆንምም ደግሞ ቀድሞ ትተውት ሄደዋል። ትተውት ከሄዱ በኋላ ደግሞ እኛ ተቆጣጥረዋል። አንዴ የተያያዝነው ግዛት ደግሞ እንዴት ነው ለቀን የምንወጣው የሚል ጥያቄ በማቅረብ ለቀን አንወጣም በሚል ጥያቄ ሲያቀርቡ ዩናይትድ ኔሽንም የሁለቱንም ሐሳብ በመቀበል ፓሌስታይንን ለሁለት መክፈል አለብን በማለት ግማሹን ፓሌስታይን በማለት የአረብ ስቴት አደረገው፣ ግማሹን ደግሞ ለአይሁዳውያን ወይም ለእስራኤል በመመለስ እስራኤል አደረገ ማለት ነው። while some middle eastern countries gained sovereignty state status after World War I and others received independence during World War II, they truly became independent only after World War II ይላል። አንዳንድ የመካከለኛው ምስራቅ ሀገራት ከአንደኛ ዓለም ጦርነት መጠናቀቅ በኋላ ነፃነታቸውን ያገኙአሉ። ትክክል እንደ ዩናይትድ አረብ ኤሚሬትስ ለምሳሌ እነ ኢራቅ እና ኢራን እነ ኢራንን ማንሳት እንችላለን። የቀሩት ደግሞ ከሁለተኛው ዓለም ጦርነት በኋላ ሙሉ ለሙሉ ነፃነታቸውን ያገኙአሉ። ከአንደኛ ዓለም ጦርነት መጠናቀቅ በኋላ ነፃነታቸውን ያገኙት ራሱ ሙሉ ለሙሉ ኢንዲፔንደንሳቸውን ማረጋገጥ የቻሉት መቼ ነው? ከሁለተኛው ዓለም ጦርነት መጠናቀቅ። እስከዛ ጊዜ ድረስ ትሩሊ ወይ ደግሞ ሰርቴን የሆነ ኢንዲፔንደንስ አልነበረም የነበራቸው ማለት ነው። Since World War II, the Middle East has experienced two main types of conflicts, internal conflict and interstate conflicts ይላል። እንግዲህ ከሁለተኛው ዓለም ጦርነት በኋላ ይሄ ሚድል ኢስት ወይ መካከለኛው ምስራቅ ሁለት አይነት ግጭቶችን ሲያካሂድ ወይም ሲያስተናግድ ቆይቷል።
የመጀመሪያው ውስጣዊ ችግሮች በሀገራቶች ውስጥ ራሱ ለምሳሌ እነ ሶሪያን ማንሳት እንችላለን። ሁሉ ጊዜ ከጦርነት የማይወጡ ሁሉ ጊዜ በጦርነት የሚፈራርሱ ሀገራትን ማንሳት እንችላለን። ኢንተርስቴት ኮንፍሊክት ወይም ደግሞ በሀገራቶች መካከል ደግሞ የሚካሄድ ጦርነት ነበረ። እስራኤል ከፓሌስታይን አንዱ አለ፣ ከሊባኖስ አንዱ አለ፣ እና ኢራን እና ኢራቅ የሚያደርጉ ሰጣ ገባ አለ። እንዲሁም በሌሎችም ሀገራት መካከል የሚደረጉ ጦርነቶች ነበሩ። ለምሳሌ እንዴ some notable conflict include the civil war in Lebanon 1975 up to 1989 አስቡት ለ14 አመታት ያክል የቆየ የሊባኖስ የእርስ በርስ ጦርነትን ማንሳት እንችላለን። the civil war in Yemen የየመን የእርስ በርስ ጦርነት የቅርብ ጊዜ ትውስታችንና ሁላችንም የምናውቀው ነው። the Kurdish insurgency in Turkey in 1889 up to 2000 ከ1889 እስከ 2000 ለ11 አመታት ያክል ይሄ የኩርድ ታጣቂ አሁንም ያለው አማጺ ቡድን በቱርክ ውስጥ የሚያደርገው ጥቃት ሌላው ነው። the Arab Israeli dispute አሁንም ድረስ ያለና ሰሞኑንም የመገናኛ ብዙሃን ሽፋን የሆነው ነው። the Suez crisis 1958 ላይ አረብ እስራኤሊ ዋር አንዱ ኮንሴፕቱ ነበር ወይ ደግሞ አረቦች ከእስራኤል ጋር የተዋጉበት ምክንያት ነበረ። ይሄ ስዊዝ ክራይሲስ ኢጂፕትም ከአረብ አገራት ጋር አንድ እንዳትስማማ እንዲሁም ከእስራኤል ጋር እንድትዋጋ የሚያደርጋት ወይም ኢጂፕትን ከእስራኤል ጋር የሚያጋጫት ይሄ ስዊዝ ካናል ወይም አፍሪካን ከኤሽያ የሚያገናኘው የስዊዝ ቦይ መከፈት ነው። እንግዲህ the Iran Iraq war ወይም ደግሞ ኢራን እና ኢራቅ ቅድም እንደነገርኳችሁ የሁለቱ ጦርነት ከ1880 እስከ 1888 ያኔ በተመሳሰራ በተኩስ በምን ለ8 አመታት ያክል የቆየ ጦርነት ነበር። ሁለቱ ሀገራት በሃይማኖቱም በሁሉም በፖለቲካውም በሁሉም ነገር አሁንም ድረስ የማይግባቡና በአይነ ቁራኛ የሚተያዩ ሀገራት ናቸው። the Gulf war ወይም ደግሞ በገልፍ ኦፍ ኤደን ላይ የተነሳ ጦርነት ሌላው ከ1890 እስከ 1891 የተካሄደ ጦርነት ነው። the war on Iraq ኢራቅ ላይ የተካሄደው ጦርነት ደግሞ 2003ቱ የጥቂት አመታት ትውስታ ናቸው ማለት ነው። it is important to note that these conflicts can overlap in certain Middle East countries ይላል። ሌላው መረሳት የሌለበት ነገር ምንድነው ይለናል። እነዚህ ግጭቶች አልቀዋል የሚባሉ አይደሉም ወይም ደግሞ ተመልሰው የሚነሱ ናቸው ወይም ሚድል ኢስት ላይ ተመልሰው የሚነሱ ናቸው ማለት ነው። ለዛሬ ይዤላችሁ የቀረብኩት ቶፒክ ይሄንን ይመስላል። በቀጣይ ጽዮኒዝም and the Christians of the state of Israel የሚለው ቶፒክ ይዘንላችሁ እንቀርባለን። ሌሰን 7ንም በዛው አንድ ላይ አያይዘን በሁለቱ ሌሰኖች ተገናኝተን ይህንን ቻፕተር በቀጣዩ በፓርት 5 ቪዲዮ እንጨርሳለን። እባካችሁ ኤግዛም መስራት ያቆምነው ያንኛውን ቻናል በደም ሰብስክራይብ ያደርጋችሁና ሼር ያደረጋችሁ ስላልሆነ ነው። ቪዲዮቹ በጣም ብዙ ቪውር አግኝተዋል። ነገር ግን ቻናሉን ሰብስክራይብ ያደረጋችሁ አይደለም፣ ሼር ላይክ ያደረጋችሁ አይደለም። ፕሊዝ እባካችሁ እኛ ውዱ ጊዜያችንን ነው ለእናንተ መስዋዕት እያደረግን ያለነው። ቪፒኤን አብርታችሁ የ5 የ10 ሰከንድ አድቨርታይዝመንት ማየት ለእናንተ በጣም ቀላሉ ነገር ነው። ብር አይደለም የምትከፍሉት። ሰብስክራይብ የምትል ነገርን ብቻ መጫንና ሰብስክራይብ አድርጋችሁ መከታተል ብቻ ነው የተጠየቃችሁት። ሌላ ምንም የተጠየቃችሁት ነገር የለም። ዋካችሁ ከቻናላችን ጎን መቆማችሁን አትዘንጉ። በርታችሁ አበርቱን። መልካም ጥናት፣ መልካም ጊዜ። በቀጣይ እስከምንገናኝ በያላችሁበት ሰላም ጊዜ